አሻማ ነጋንጌ። ሰላም የተወደዳችሁ የግሎሪ ኦፍ ጋድ ቲቪ ተመልካቾቻችን፣ በአለም ዙሪያ የምትገኙ በሙሉ አሁን የምንገኘው በዲላ ከተማ ነው። በዚህም የተገኘንበት ምክንያት ታህሳስ 21/22/23 በዲላ ሁለገብ ስታዲየም ላይ ታላቅ የሆነ የወንጌል ሪቫይቫል ክሩሴድ ተዘጋጅቷል። በእነዚህ ተከታታይ 3 ቀናት የእግዚአብሔር ሰው ነብይ ዘካሪያስ ወንድሙ ያገለግለናል። እንዲሁም ተጋባዥ ዘማሪዎች አሉ። ዘማሪ ኤፍሬም አለሙ፣ ዘማሪ አብርሃም ሀላኬ፣ እንዲሁም ሌሎችም ዘማሪዎች አሉ። ዘማሪ ዳይገዛቸው፣ ዘማሪ ቅዱስ ዳዊት በእነዚህ ተከታታይ 3 ቀናት ያገለግሉናል ማለት ነው። ከዚህም በፊትም በዚሁ ዲላ ከተማ ላይ በሁለገብ ስቴዲየም ላይ ክሩሴድ እንዳዘጋጀን የሚታወስ ነው። በዛም ጊዜ ደግሞ ብዙዎች ከብደት የተፈወሱበት፣ ብዙዎች ክራንቻቸውን ጥለው የዘለሉበት፣ እንዲሁም ደግሞ በሺዎች የሚቆጠሩ ሰዎች ወደ ጌታ የመጡበት ጊዜ እንደነበረ የሚታወስ ነው። አሁንም ደግሞ በእነዚህ 3 ተከታታይ ቀናቶች ይህ የእግዚአብሔር የማዳን እጅ የሚገለጥበት ድንቅ ጊዜ እንደሚሆን እምነታችን ነው። አዎ እንግዲህ አርብ ዕለት ደግሞ ማለት በ21:06 ሰዓት ላይ አርብ ዕለት በዚህ አደባባይ ላይ ሁላችንም በዲላ የምንኖር ከሌላም ከተሞች የምንመጣ በሙሉ ባህላዊ ልብስ በማድረግ የእግዚአብሔር ሰው ነቢይ ዘካሪያስ ወንድሙን ዌልካም እንኳን ደህና መጣ ወደ ከተማችን የምንልበት ቀን ይሆናል። አርብ 9 ሰዓት ፕሮግራሙ ይጀምራል። ቅዳሜና እሁድ ሙሉ ቀን ይቀጥላል። በዚህ ተገናኝተን ሁላችንም አቀባበል አድርገን የእግዚአብሔርን ሰው ነቢይ ዘካሪያስ ወንድሙን እንጋብዛለን ማለት ነው። እንዲሁም ደግሞ እሁድ ማለዳ ላይ 1 ሰዓት ላይ እዚሁ አደባባይ ላይ ሁላችንም ተሰባስበን አንድ አይነት ቲሸርት ለብሰን በዲላ ጎዳናዎች ላይ ታላቁን የምስራችን ወንጌል ይዘን እንወጣለን ማለት ነው። እንግዲህ ታህሳስ 21/22/23 በዲላ ሁለገብ ስታዲየም ሁላችንም እንገናኝ። ጌታ ዘመናችሁን ይባርክ። ጭዋት የለም ወይ ስበት ወደ ላይ ከፍ በልና